የኮቪድ-19 ወረርሽኝ ዳግም እያገረሸ በመሆኑ ተገቢውን ጥንቃቄ ሊደረግ እንደሚገባ የህክምና ባለሙያዎች ይገልጻሉ የጤና ሚኒስትር ሰሞኑን ባወጣው መግለጫው የኮቪድ-19 ወረርሽኝ እየተባባሰ ቢሆንም ህብረተሰቡ የመከላከያ መንገዶችን በአግባቡ እየተገበረ እንዳልሆነ ይገልጻል ህብረተሰቡ ወረርሽኙ በተከሰተበት ወቅት ሲያደርገው የነበረውን ጥንቃቄ ከቅርብ ጊዜ ወዲህ እየቀነሰ መሆኑንና ከፍተኛ ቸልተኝነት እንደሚስተዋልበትም የዘርፉ ምሁራን ተናግረዋል በሀገር አቀፍ ደረጃ የቫይረሱ መከላከያ ክትባት እየተሰጠ ቢሆንም እስካሁን ክትባቱን የወሰደው ህዝብ ቁጥር ከ በመቶ እንደማይበልጥ ተነስቷል አሁን ለደረስንበት ምክንያት ተላላፊ በሽታ የሚሰራጨው ወይ ተላላፊ በሽታው የመተላለፍ አቅሙ ሲጨምር ወይ ማህበረሰብ ውስጥ ደግሞ ተጋላጭ የሆኑ ሰዎች ቁጥር ሲጨምሩ ነው ስለዚህ ለዚህ ምክንያት አሁንም የምንመለከተው ነገር ምንድን ነው ማህበረሰቡ በፊት ያደርግ የነበረውን የጥንቃቄ እርምጃዎች ቀንሷል ለምሳሌ ማስክ ማድረግ አሁን ብለን ወጣ ብለን ብንመለከት አፍና ፍንጫውን የሚሸፍን ሰው ቁጥር በከፍተኛ ሁኔታ ቀንሷል ሰው እንደድሮ ወደ ቀደመ ህይወቱ ተመልሷል ህብረተሰቡ የኮቪድ-19 ወረርሽኝ እንደ ጠፋ ተደርጎ የሚናፈሰው መረጃ ሀሰተኛ መሆኑንና የቫይረሱ ስርጭት እየተስፋፋ መሆኑን በመገንዘብ ከጤና ተቋማት የሚወጡ ጠቃሚ መረጃዎችንም በአግባቡ በመከታተል የቅድመ መከላከል ጥንቃቄዎችን ሊያደርግ ይገባል ህብረተሰቡ ዘንድ አንደኛ ነገር ያው አሁን ኮቪድ ጠፍቷል የሚል ኮንሴፕት አለ ነገር ግን ኮቪድ አልጠፋም በአለም አቀፍም አልጠፋም በሀገራችንም አልጠፋም ስለዚህ መዘናጋቶቹ በፊት ከነበረው ፕሮቴክሽን ማለት ራሳቸውን የሚከላከሉበት ማስክ ማድረግ ሳኒታይዘር መጠቀም ተራርቆ መቆየት እንደዚህ ከብዙ ሰዎች ጋር አንትን አለ ማለት ነገሮች በጣም የተዘናጉ ይመስላሉ ስለዚህ አሁንም ስቲል አለ ጥንቃቄዎቹ እንዳሉ ሆነው ዲስታንሲንጉ እጅ መታጠቡ እንዲሁም ደግሞ በጥንቃቄ ወቅት ማድረግ የሚገባንን ጥንቃቄዎች ካደረግን ለበሽታ የመጋለጥ እድሉ በጣም አነስተኛ ነው የቫይረሱ ስርጭት እየተስፋፋ መሆኑን መገንዘብና ከጤና ተቋማት የሚወጡ መረጃዎች በአግባቡ በመከታተል ወረርሽኙ ግለሰብ ጤናና በሀገር ላይ እያስከትለ ያለውን አሉታዊ ተጽዕኖ በመረዳት አስፈላጊውን ጥንቃቄ ማድረግ እንደሚገባም ተነስተዋል የመጀመሪያው ነገር ክትባት ነው በፊት ለምሳሌ ኮቪድ ሲመጣ ሁላችንም የደነገጥ ነው ምንም አይነት መከላከያ ክትባት የለንም ቢታመሙ ሰዎች የምናክምበት መድኃኒት የለም ነው አሁን ውጤታ ማነቱ የተረጋገጠ ደህንነቱ የተረጋገጠ ክትባት አለ ስለዚህ ያልተከተቡ ሰዎች እንዲከተቡ ክትባት የጀመሩ ሰዎች ደግሞ ሙሉ ዶዙን እንዲወስዱ ነው የመጀመሪያው የምንመክረው ከዛ ውጭ ደግሞ ብዙ ሰዎችን የምናገኝበት አጋጣሚ ሲኖር ወይ ቦታ ወይ የስብሰባ ቦታ ወይ ድግስ ቦታ በምንሄድበት ጊዜ ማስክ ማድረጉን እንጀምር ነው ዜጎች በአለም ጤና ድርጅት የተቀመጡ የኮቪድ-19 ወረርሽኝ መከላከያ መንገዶችን በመተግበር ህዝብ በብዛት በሚሰባሰብባቸው አካባቢዎች መራቅና የአፍና አፍንጫ መሸፈኛ በአግባቡ መጠቀም ንጽህናን መጠበቅ ክትባቱን መውሰድ ያስፈልጋልም ተብሏል